በሀገር ጠላቶች የሚደገፈው የህወሓት የሽብር ቡድን በሰሜን የሀገሪቱ ክፍል የከፈተውን ጦርነት ተከትሎ አንዳንድ ምዕራባውያን ሀገራት ኢትዮጵያ ላይ ጫናዎችን ለማድረግ ተደጋጋሚ ሙከራዎችን እያደረጉ ነው። ኢትዮጵያ ላይ ጫና ለማሳደር ጥረት እያደረጉ ያሉ ሀገራት ኢሰብአዊ ድርጊት እየፈጸመ ለሚገኘው የሽብር ቡድን ህወሓት ደጋፊ ሲሆኑ ይስተዋላሉ። ሀገራቱ ኢትዮጵያ ላይ ጫና በማድረግ አሸባሪው ህወሓት በደም የበከለው ፖለቲካን ለማንጻት የተጀመረው ስራ እንዲስተጓጎልም ፍላጎት ያላቸው ናቸው። ይህን የተዛባ የአንዳንድ ሀገራት አካሄድ ኢትዮጵያውያን በሀገር ውስጥም በውጭም በመቃወም የኢትዮጵያን እውነታዎች ለዓለም እያሳወቁ ነው። ህወሓትን መደገፍ ይብቃ። ህጻናትን ለጦርነት ማሰለፍ ይብቃ። በአማራና በአፋር ክልሎች የሚደረጉ ወረራዎች መቆም አለባቸው። በኢትዮጵያ በኤርትራና ሶማሊያ ላይ የሚጣሉ ማዕቀቦች መቆም አለባቸው። አሜሪካ በአፍሪካ ሀገራት በውስጥ ጉዳይ ላይ ጣልቃ መግባት ማቆም አለባት። ኢትዮጵያውያን ስር በሰደደ ፖለቲካዊ ቅራኔ ውስጥ እንዲገቡ፣ የሀገር ሉዓላዊነትም እንዲደፈር ጥረት እያደረጉ ያሉ ሀገራት ከድርጊታቸው እንዲቆጠቡ የኢትዮጵያ ዲያስፖራዎች ደጋግመው ጠይቀዋል። ባይደን አድሚኒስትሬሽን ልጆችን ህጻናት ልጆችን እድሜያቸው ያልበቃ ልጆችን ወደ ጦርነት ማምጣት ትክክል እንዳልሆነ በጄኔቫ ኮንቬንሽን መሰረት ጭራሽ ወንጀል እንደሆነ ያንን ደግሞ የጦር ወንጀል እየፈጸመ ያለው ቲፒኤልኤፍ ስለሆነ ማንኛውንም የሚያደርጉትን ድጋፎች እንዲያቆምና ከኢትዮጵያ መንግስት ጋር አብሮ ቆሞ መደገፍ አለበት ለማለት ነው። ይህ የዲያስፖራዎች ተደጋጋሚ ድምፅ ኢትዮጵያ ላይ ጫናዎችን ለመፍጠር ታስቦ የተረቀቁ ህጎች ሸልፍ ላይ እንዲቀመጡም አስችሏል። ከሰሞኑም በአውሮፓና አሜሪካ የሚኖሩ የኢትዮጵያ ዲያስፖራዎች የሀገር ሉዓላዊነት የማስጠበቅ ስራን በመደገፍ ሆን ብለው ጫና ለማድረግ የሚሞክሩ ሀገራትን ደግሞ እየተቃወሙ ነው። ኢትዮጵያውያን ተዳክመዋል በተባሉበት ወቅትም ቢሆን ለወራሪ ኃይሎች ጉልበታቸው ሰንፎ የተንበረከኩበት ታሪክ የላቸውም። ዛሬም ቢሆን ኢትዮጵያ በታታሪ ህዝቦቿና በወታደሮቿ ደም እየተጠበቀች ነው። ይህን የወታደሮችን ደም ዋጋ ለማሳጣትና ኢትዮጵያን በጠላቶቿ እጅ እንድትወድቅ ሴራ ውስጥ የገቡ ሀገራት ግን አሉ። እነዚህ ሀገራት የኢትዮጵያን እውነታ በመካድ ለሽብር ቡድኑ ህወሓት ድጋፋቸውን ይሰጣሉ። የኢትዮጵያ ዲያስፖራዎችም እየተቃወሙ ያሉት ይህንን የሀገራት አካሄድን ነው። ከውጭም ከውስጥም ለሚደረጉ ጫናዎች ኢትዮጵያውያኑ በጋራ የሚያሰሟቸው የተቃውሞ ድምፆች ሀገራቸው የነጻነት ተምሳሌት ሆና እንድትቀጥል የሚያስችል ነው። የአንዳንድ ምዕራባውያን ያልተገባ ጫናን ለመቃወም በሀገር ቤትና በአሜሪካ እንዲሁም በአውሮፓ ከተሞች በነገ ዕለትም የተቃውሞ ትዕይንተ ህዝብ ይካሄዳል።